Play by TF Card. بسم الله الرحمن FM mode. Bluetooth mode. ንጉስ ስለተባለ እንዳትደንግጡ። ዘጠነኛ ንጉስ ነኝ። እሺ፣ ከዚህ በኋላ ሲቪል እንዳትጠሩኝ፣ ዲሌ ያላችሁ እንዳትጠሩኝ። እንዴት ናችሁ? ሶር በልታችኋል? ሰላም ብያለሁ። ዘጠነኛው ንጉስ ነኝ። ሰላም ብያለሁ። እንዴት ነው? ሱር ሰላም በልታችኋል? ማሻለ ብያለሁ። እንግዳስ መስከረም የቀረበች ስለሆነች ፕሬዚዳንት፣ የኢትዮጵያ ፕሬዚዳንት ዲሌን እንድትመርጡ ላሳስባችሁ ነው ገባሁት። ለእኔስ ምን አንሰኛለ? እኔ መሪ መሆን አልችልም። እንዲ እችላለሁ እኮ። ጥሩ ጥሩ ሀሳብ አለን። እንደውም በእኔ አስተሳሰብ ከሆነ ኢትዮጵያ አሪፍ ትመራለች። ብስሚላ አንዱ ከፈለገ ነቢይ ነኛል፣ አንዱ ከፈለገ ፕሬዚዳንት ነኛል። እኔስ ምን አንሰኛል? ብሆ ሜዳ እንትን ላይ ፌስቡክ ላይ ቁጭ አልኩኝ። ምን አንሰኛል? እስኪ ስታዩ ማለቴ ለፕሬዚዳንትነት ማለት ነው። መጣን ቆይ እኔ ምሎ እኔ ለፕሬዚዳንትነት ቆይ ሽር አድጉ ለፕሬዚዳንትነት ምን አንሰኛል? እኔ እኔ ሰው ሳይሁልም እኔም አንዱ ነቢይ ነኝ፣ አንዱ ፕሬዚዳንት ነኝ፣ እኔ ቀጣዩ ንጉስ ነኝ ያለ እንትን የያዘ ነው። ስለዛ እኔ ይቅርታ፣ ንጉስነት እኔ ላይ አይገባኝም ወይ? እስኪ ፍረዱ እናንተ። መስከረም የቀረበች ነው ሳትቀርብ፣ ማለቴ መስከረም ሳትገባ ላሳስባችሁ፣ እኔ እንድትመርጡ ላሳስባችሁ ነው ገባሁት። እንግዲህ እንደምትመለከቱኝ ነኝ። አስተሳሰቤ ጥሩ ነው። ኢትዮጵያን ግን አሪፍ አስተዳደራታለሁ ብዬ ምኞት አለን። ሀሳባችሁን እዚህ ላይ ብትገልጹልኝ በጣም ደስ ይለኛል። ወይ ዘንድሮ በኋላ እንግዲያውስ ንጉስ ነኝ የሚለውን ሰምቶ ሰው ሁሉ የደውል ነው። ይቅርታ አንዳንዱ ሰው ስራ ስትይዙ እንደዚህ ያጭናንቃል። ሱር በልተናል፣ ጥሩ ነው። እንግዲያውስ አሁን እንኳን ነቢይ ነኝ እንኳን አልልም፣ እሱ ሀራም ነው። ሙስሊም እንደሆነ መሆኔ በጣም ነቢይ ነኝ ማለት ከዚህ በኋላ እኔ አልችልም። ማንኛውም ሰው አይችልም፣ አይቻልም። በእስልምና ውስጥ ነቢይ ነኝ ምናምን ወይ ዘንድሮ። አረ ሰውየው ተው፣ ይቅርታ ዝም ብሎ ስልክ ስለገባብኝ ነው። ስለዛ እኔ ደግሞ ፕሬዚዳንት ነኝ ብዬ ቦታ ባወራ ቢመርጡኝ ደስ አይላቸውም ወይ ቢጠይቃቸው ደስ አይላቸውም ወይ ብዬ እስኪ ኮመንት ላይ ሀሳባቸውንም መስከረም ከገባ በኋላ እኔ እንዳት አልመርጥህም ከሚሉኝ አሁን አሳስቢያቸው ቢገባ ብዬ ነው ገባሁት። ስሜ ፕሬዚዳንት የኢትዮጵያ ጠቅላይ ሚኒስቴር ፕሬዚዳንት ነኝ። ካቢ ትንሽ ከፍ ለማለት ነው እንዲህ ያልኩት፣ አይደለም ከአቢ በኋላ የሚመጣው ፕሬዚዳንት እኔ ሆናለሁ ለማለት ነው። ስለዚያ ለእነዚህ ምን አነሰኛለ? እንደምታየኝ ዲግሪ አለኝ፣ ዲግሪ አለኝ። ሶስተኛ ዲግሪን ያለውበት ሰፈር ምን ነበር የሚባለው? ከታች ሆኖ ገጠር አካባቢ የሆነ ትምህርት ቤት ነበረች፣ ከአንድ እስከ ሶስት ማለት ነው። እዛ ነው ወሰድኩት ዲግሪ፣ ሶስተኛ ዲግሪ እዛ ነው ወሰድኩት። በዶክተርነት እንደምታውቀው ብዙ ዶክተር ነኝ። ኮሮናው ከመጣ በኋላ ነው ሰው እንዳያስተላልፍኝ ብዬ ማለት ነው በቃ ተውኩት። ዶክተር ነበርኩኝ እንደምትመለከቱኝ ማለት ነው። ሲታይም ብዙም ላለመስላችሁ እችላለሁ፣ ዶክተር ላለመስላችሁ እችላለሁ። ግን በጣም እንደውም እኔ ማክመው እንትን ነበር፣ አይን ነበር፣ አይን ነበር፣ የአይን ምርመራ ዶክተር ነበርኩኝ። በቅርቡ ደግሞ ኮሮና ከመጣ በኋላ የአይን በሽተኞች ቆማሉ። ኮሮና ብቻ ኮሮና በሽተኞች ናቸው የሚመጡት። እሱን በማስመልከት እኔ ደግሞ የአይን በሽተኛ ስለተቀነሰ እኔ ቤት ቁጭ ስል ብዙ ነገር አየሁ፣ ብቻ ተማርኩኝ። አንዱ ፕሬዚዳንት ነኝ አንዱ ነቢይ ነኝ ያለ ሲመጣ
እኔ ለመስከረም እስከ መስከረም ብዙ ጓደኛ ፍርቼ መንግስት የሚሆን አቂም የለኝም ወይ የሚለውን አስቤ ከዛ በኋላ ደግሞ ወደ ፕሬዚዳንትነት እንድትመርጡኝ የጠየኳችሁ ነው ያሳሰብኳችሁ ነው የጠየኳችሁ አይደለም ያሳሰብኳችሁ ነው። እና ምን ይመስላችኋል? ለእኔ እንደምትመለከቱኝ ዶክተሬት አለኝ። ዶክተር ዲሌ ልትሉኝ ትችላላችሁ፣ ወይም ደግሞ የኢትዮጵያ ጠቅላይ ሚኒስቴር ልትሉኝ ትችላላችሁ። አይ ኮሮና አይደለም፣ ይቅርታ፣ ትንሽ አንዳንድ ያስ ይለኛል፣ ለዛ ነው በሱ የተነሳ ትንሽ ላሳስባችሁ ብዬ ነው። እኔ ምለው ሰው ከመሬት ተነስቶ እኔ ንጉስ ነኝ፣ እኔ ስምንተኛው ነኝ፣ ዘጠነኛው ንጉስ ነው ከሚለው ለምን ቀጥ ብሎ አልፎ ስራውን አይሰራም? እኔ እንግዲህ አቂሜን አይቼ ሊላችሁ ፈልጌ ነው መጣሁት። ግን ሌላው ሰው እኔ ከነሱ ታች ነኝ፣ ከእኔ በላሉትም ሰው ትንሽ አስተሳሰባቸውን ቢያስተካክሉ ምን ይመስላችኋል? እኔ ሳየው ብቻ ገረመኝ። ምን ሊበላችሁ ሰውዬው ያኛው ነው ማን ነበር ይሄ ተማሪያም ንጉስ ነው ብላ ጭራሽ ጭንቅላቴ ላይ ቁጭ አደረገችው። እሱም ደግሞ እሷ ብለዋለች ስምንተኛው ሺ ንጉስ ማያከብሩበት ሀገር ነው ያለሁት ብሎ አፉን ሞልታ ወራን። ግራ ገብቶኛል። እኔ እንደዛ ከሆነ ጓደኞቼን ሰብስቤ እነሱ ንጉስ ካልሆኝ ሜዳ ላይ እንትን ፌስቡክ ላይ ወጥቼ ንጉስ ነኝ ማለት አለብኝ? ድግዳጅ ይመጣል ለተባለው ንጉስ እኔ ነኝ ማለት አለብኝ? እንደዛ ከሆነ ብዙ ጓደኞች አሉኝ እዚህ ማለት ነው፣ እናንተን ሳልጨምር ማለት ነው። ከእነሱ ጋር ሆኜ ጓደኞቼን ጨምሬ ንጉስ ነኝ በሉኝ ብዬ ፌስቡክ ላይ ወጥቼ ንጉስ ነኝ ማለት አለብኝ? ድግዳጅ ማለት ነው። ኮሮና ወይስ አረ ኮሮና ከኮሮና ነፃ ነኝ። ይቅርታ የኮሮና ሲሙ ሲነሳ ነው ሚያስ ይለኝ። ስለዛ እናንተ እኔ ብዙ የታዘብኩት ነገር ብቻ ብዙ የታዘብኩት ነገር አለ። ስለዛ ሁላችሁም ሰው ዝም ብሎ ፌስቡክ ላይ ያገኘው ብሎ ወይም ፌስቡክ ለፌስቡክ አዲስ ነው ሊበል እንዴ? ፌስቡክ መጠቀም አዲስ ካልሆነ ለምን ራሱ ከፍ ላይ አድር? አንዱ ስድብ ፈልጎ ንጉስ ነኝ ያለው ይወጣል። አንዱ ስድብ ፈልጎ ዘፈን አላ ነው የሚለው ይወጣል። አንዱ ከፍ ለማለት ፈልጎ ኡስታዞችን የሰድበው ይወጣል። እኔ የምለው ምንድነው ራሳችሁን ለማስታወቅ ዝም ብሎ መሰደብ አለባችሁ? እናንተ ምን ችግር አለው? ቤታችሁ አርፋችሁ ቀጥ አለ የምን ስራ ብሰሩ የራሳችሁን የሆነ ስራ ፈጥራችሁ ብትሰሩ የተሻለ ነው። ራሳችሁም ደግሞ ሰው በኋላ ሰደበኝ ለማለት እንዲያደርገኝ ለማለት ክፉ ነገር አታውሩ። አሁን እኔ ፕሬዚዳንትን ስላችሁ አይደለም ለአብይ ቦታ በእኔ ቦታ አብይን ምርጡ ለማለት ፈልጌ እንጂ እኔን ምርጡ ለማለት ፈልጌ አይደለም። ይገባቸዋል ብዬ ተስፋ አደርጋለሁ። ሰታዩን ዶክተር አለኝ በእውቀት አይደለም በእውቀት ማነስ ሶስተኛ ዲግሪ ያነሳው ሰው ነኝ። ሶስተኛ ዲግሪ አለኝ በእውቀት ማለት። ሁለተኛ ደግሞ በደህንነት ቢስሚላህ በሺ ነው አለ። እንደውም አምስት አልደረሰም ብላችሁ ነው በደህንነት ቢስሚላህ። እስካሁን ድረስ ያው ከኢትዮጵያ ይዤ መጣሁት ቂማል ማለት ነው። ከኢትዮጵያ ይዤ መጣሁት ቂማል ሊለቀኝ አልፈለገም። ከመን ፀሐይ ከዛ ዳገት ይዤው መጥቼ ያው እስካሁን ከራሴ ያው ጎን ለጎን ተኝተን አድረን የዋለን ነው ከቂማሉ ጋር ማለት ነው። ቂጫብ ደግሞ ብቻ አሁን እየለቀቀ ነው። ሀብት ሳይሆን ሁሌ ሲታጠበ ሁን እኔ እንጂ እየለቀቀኝ ነው። አሁን ሳስበው በቃ መታጠብ መድኃኒቱ ነው መሰለኝ ለቂጫብ ማለት ነው። እና ሁሉም ሰው ይታወቃል። ብቻ ስደት በእኔ አልተጀመረም። እዚህ የምታዩ ብዙዎቻችሁ ስደተኛ ትመስሉኛላችሁ። እንደኔ ነው። አላህ ሁላችንም ይጠብቀን። እና በደህንነት ከኔ በለጠ የለም በደህንነት ቢስሚላህ። በሺ ስምንተኛ አምስተኛ ዲግሪ እንስቻለሁ። ኢትዮጵያ ገና ኢትዮጵያ እያለሁ ነው አነሳሁት። እዚህ ከመጣሁ እንኳን ያለ ቦታው ነው ተሳስተ ነው ስምንተኛ አምስተኛ ዲግሪ አነሳ ተብዬ ተቀንሶብኛል። ወደ ሶስት ተቀንሷል ማለት ነው። ሁለቱ ተቀንሶ መንግስት ወስቶታል። እንግዲህ መንግስት እንዴት እንደሚያደርግ አላውቅም። የተወሰኑ ቅንጫና ቅጫብ ነበሩበት። እነሱ እኔ ለማሳደግ ጥረት ነበረኝ። አሁንም ከራስ እዚህ ጭንቅ ጸጉሬ ላይ አይደለም ብቻ እዚህ ጋር እዚህ የሆነ ጋር ብቻ አለ ጥሩ ቂማል አሪፍ ቅጫብ አለ። ማይለቀው ድሮ ኢትዮጵያ ላይ ያየሁት መንገድ ላይ የመን ላይ ያየሁት በእንትን ነበረ በቃበቶ ነበር። ዛሬ የሚገባው በሱሪ ነው። ከሱሪ ውስጥ አለው ፓንቲ የለም ሙታንቲ
ይሄው ፋንታል ሙታንቲም ይባላው ቆንጣ እና ነገሩ በሱ ነው የሚኖረው። እኔ በኪሴ 9 ጂ ሄድኩበት ቀዳለ በኪሴ ውስጥ ቢስሚላህ አሪፍ ደህ ሀብታም ነበር የሚመስለው። ምክንያቱም ቦርሳ ያለ ቦርሳ ኪሴን ሞልተው ቢስሚላህ እኔ ራሴ ብር ነው መስለውኝ ብር መስሎኝ ተደስቼ ምን ያህል እንደ ከሰው ጋር ቁጭ ስል በቃ ዘና ያልኩ ብር እንዳለኝ ሰው ማለት ነው። እንደዚህ ጓደኛን ጨብጤ እንዴት ነው ያልኩኝ፣ ፍሬዮኝ እንዴት ነው በእናትህ ያልኩኝ። ስልክ ሳይኖረኝ በነፃ ማውራት ጀመርኩኝ። ቂጫ በቃ ክብደታቸው ሲጨምር ብር ያስኩ መሰለኝ ራሴን በቃ ከፍ አድርጉኝ ልበላቸው እንደዛ። ከዛ ሳቄ መጣብኝ። ከዛ የሆነ ጊዜ ብር አዋጡ ተብለን አብረን እኔ በነገራችን ላይ ቃሚ አልነበርኩም፣ ግን የቃሚዎች ጓደኛ ነበርኩም። ጫት የሚቅሙት ጓደኛ አለኝ፣ ግን ራሴ ማስቲካ ነበር የሚበላው፣ ግን ከእነሱ እኩል አዋጣለሁ። የእኔ ግን ጉዳት ነው። ኢትዮጵያ ብዙ ማልወዳቸው ነገር ነበሩ። ከዛ የሆነ ጊዜ ብር እናዋጠ ፈልገን እኔ በሰሞኑ ብር እንዳለኝ አውቃለሁ። ከዛ በኋላ ብሩ ግን እንዳጠፋ ረስቼ ኪሴ ላይ ይከብደኛል፣ 9 ቂማል ነው። ከዛ ከበደኝ፣ ብር አለኝ መስሎኝ ለአንዱ ለጓደኛዬ ደግሞ እኔ አበድርሃል አታስብ ነበር አልኩት፣ እንዳለው ሰው ማለት ነው። ምክንያቱም ኪሴ ውስጥ ስለከበደኝ በቃ አለኝ ብዬ እንደ ሀብታም ዘና ብዬ ተቀምጬ፣ ከዛ ብር ተጠይቆ ሁሉም ሰው ተሰበሰባ። ከዛ እኔ ቀራሁኝ። አምጣ ሲባል ኪሴ ሳየው ሲቆጥራቸው 9 ሆኑብኝ። ማሻአላ ብዬ ሳወጣቸው ቂማል ናቸው። እንዲያድጉ መልሼ ወደ ውስጥ ከተትካቸውና ጓደኛ አውጣልኝ ሲለው አንተ ደግሞ ቆይ ጠብቅ ያልኩ እኔ ሰጠዋለሁ እዚያው ብዬ ሱቅ ላኩኝ አልኩት። እኔ በቃ ለቲቪቴ ሱቅ ላኩኝ ነበር አልኩት። ሱቅ ላኩኝና እንዲህ እንግዳው ሰው ብድር የሚጠይቅ ሰው እንዲህ ያደረገ ነው። ከዛ የራሴን ብር አልቻልኩም፣ የሰውየውን ብር አለብኝ። ከዛ ለሰውዬ አወጣለት ብድር አይደለም፣ የሰውየው ብር አይደለም፣ ብድር አይደለም። እኔ ብድር እሰጥሃለሁ ብዬው ነበር። ከዛ ሱቅ ሄጄ ፀጉሬን እያከኩ የናይላንስ ማለት ኢትዮጵያ ትንሽ ያምነኝ ነበር ሰቡ ሌብነት ቢኖርብኝም የተወሰነ አንድ 4 ቀን ዋሽቻለሁ፣ ዘሪፍ ያለው ግን ብር አይደለም፣ ሌብነት በጭራሽ የለብኝም። ነገር ግን ይበደር ነበርኩኝ። ሰዎቹም ያበድራሉ እኛ ጋ ብቻ ትንሽ ትንሽ ያበድሩ ነበር። ከዛ ብር አለመኖሬን ሳውቅ ከዛ በኋላ ብሩን ይዤ እንደውም ጨምሬ ኪሴ ውስጥ ካገባሁት ቁንጫ ለሆነብኝ ብዬ በቃ ፈርቼ በእጅ እንዲያርገ ይዤ አንዱ ጓደኛ ተተካቴ ሄጄ ከዛ ያንን ጓደኛ እዛ ጋር ቆም ብዬው ነው ብድር ከሱቅ ብድር ተጠየቅኩት። ስለዛ ዛሬም አንዱ 3 አለ ይመስለኛል መነጽር ባለፈው ተሰድቤያለሁ። እንደውም መነጽር በማድረጌ ማለት ነው። ባለፈው ምንድን አሉት መነጽሮ መጀመሪያ ነው ወይ የአስር ብር መነጽር ገዝታችሁ ታካብዳላችሁ ወይ ስል ለድሃ ያለው ያው ነው። ድሃ ባለው ነገር እንዳለው ነው የሚሆነው፣ ከሌለውም እንደሌለው ነው የሆነው። መነጽሩ 10 ብር ነው። 10 ብር መቼም ከህይወት አትበልጥም ብዬ ነው የገዛሁት። ምክንያቱም ተዝናናሁበትም ተፈላሰምኩበትም ለአይኔ የሚሆን ሳያቅ ሰው መስደብ ጀምሮኛል። እኔ መነጽር ያን ያህል የሚከብድ እንትን አለ ወዲ ብሩ የሚከብድ አይደለም። እንግዲህ ሁላችሁም እንደምታውቁት 10 ብር ነው። 10 ብር ለ10 ብር እንትን መነጽር ምን ያህል ብቻ ልቤ እስከሚጎዳ ራሴ እስከሚጎዳ ሰድቡኛሉ። ጥሩ ናቸው። ሁሌ ደጋፊ አታገኝም። ማንም ሰው ሁሌ ደጋፊ አያገኝም። አንዳንዴ ይሰድባል፣ አንዳንዴ አልሰድብም። ይሰድባል ልል አልችልም። ዮኒ ማኛ ብቻ ነው ይቅርታ። ፖለቲካ ውስጥ አታገቡኝ ብቻ እና እኔ አሁን ብትመርጡኝ የተሻለው ነው የተሻልኩ ነኝ። ለኢትዮጵያ ጥሩ መሪ ሳስብ ራሴ በጣም በቃ እንደውም ከዶክተር አብይ አልሻልም ብዬ ተስፋ አደርጋለሁ። ለኢትዮጵያ አሪፍ መሪ ሆነላታለሁ ብዬ በውስጤ አምናለሁ። ምክንያቱም ዶክተር አብይ ጥሩ መንግስት ናቸው፣ ጥሩ መሪ ናቸው። እና መስከረም ላይ አንዱ ማሜ ማሜ ፕሬዚዳንት ብሎ ራሱን ይጠራል። አንዱ ማን ነበር ጁዋርም ፕሬዚዳንት ነው። በቃ ሁሉም ለምርጫ የተስተካከለ ነው። እኔስ ለምርጫ ራሴን ባስተካከለ ብዬ ለእናንተ ጠቆም አድርጌ በቃ እንደ ጓደኛ እናንተ ብትመርጡኝ ምን ይመስላችኋል? ማለት ምርጫ ላይ ምርጫ ቦርዱ ላይ እገባለሁ ብቻ እንደምንም ብዬ ማለት ነው፣ ጥረት አድርጌ እገባለሁ። እናንተስ ብትመርጡኝ ምን ይመስላችኋል? ለማለት ዛሬ ላሳስባችሁ ነው ገባሁት። እንግዲያውስ ምርጫ በግዳጅ አይደለም፣ ምረጡኝ አልኩት በግዳጅ ሳይሆን ዝም ብዬ ነው። ስለዛ 10ኛው ንጉስ ማን እንደሚመጣ ደግሞ እናያለን። 8ኛው መጥተዋል፣ 9ኛው እኔ ነኝ፣ 7ኛው ማን እንደሆነ አላውቅም ብሏል።
እና ሁላችሁንም እወዳችኋለሁ። ወንጀል ነገር ያወራው መስለኛል። እና ሁላችሁንም እወዳችኋለሁ። እባካችሁ ሼር አታድርጉት እንዲቆይ። ምክንያቱም የሚሰድበኝ እንጂ ከዚህ በኋላ የሚመጣኝ የሚሰድበኝ ነው የሚመጣው። አስረኛው ንጉስ ማን እንደሆነ እንዲጠይቁኝ ስለማልፈልግ ሼር አታድርጉት። እወዳችኋለሁ ሁላችሁንም ማለት ነው። ማለቴ እኔ የምጠላው ሰው አለ ብዬ ተስፋ አላደርግም። እንደውም ጠላት የለብኝም ብዬ ነው ተስፋ ማድረገው። ስለዛ ዘጠለኛው ንጉስ ብላችሁ ከዚህ በኋላ ስሜን ተውት። ዲሌ የሚለውን ትታችሁ ንጉሳችን ብሉ። አሪፍ ስሜት ነው የሚሰማኝ ያኔ። ብስሚላ እንደውም በመነጽር ላይ መነጽር ነው የምደግመው። እንደዚህ አይነት ሌላ አንድ አድርጌ እዚህ ጋር እገባለሁ። ቀጣይ ማለት ነው ማለቴ ወይ ነገ ከነገ ወዲያ እንደዛ። ብቻ ንጉሳችን ስትሉን ጥሩ ስሜት ይሰማኛል ለማለት ፈልጌ ነው። ስለዛ ምረጡኝ። አሪፍ እንደውም ኢትዮጵያን ደህንነት አጠፋለሁ፣ ጫት ቃሚን አጠፋለሁ፣ አረቄን አጠፋለሁ። ብቻ ምን ማይጠቅም ነገር ምን ነበር አንዱ ሰዎች የሚከፋፈሉትን ነገር ይህን ኦሮሞና አማራን የሚለው ነገር በቃ እኔ አጥፍቼው እንደው ድራሽ አጥፍቼው ማለት ነው። አሪፍ አድርጌ በእኩልነት በአንድነት በወንድምና እህትነት ሁላችሁንም እበላችኋለሁ ብዬ አብይ ይመራል ብዬ ተስፋ አደርጋለሁ። እኔም ብገባ እንደዛ ስብ ጠግሬ ሰርቼ እንግዲህ በደህንነትና በእውቀት ማነስ እስከ 5 ዲግሪ አንስቻለሁ ብያቸዋለሁ። ቀጣይ ደግሞ የእውቀት ዲግሪ ለማንሳት እናንተን የመራው አንዳንድ የትምህርት ቤት ሄጄ የተማርኩ ዲግሪ ባነሳ ምን ይመስላችኋል ለእናንተ? ምክንያቱም ገና እንደምታዩኝ ልጅ ነኝ። እድሜ ግን 46 ነው። ጾታዬ ግን ሴት ነኝ። እንትን ደግሞ ጺሜ ግን አላበቀልኩም። ገና ልጅ ነኝ። ልጅ ነኝ ማለት አንድ ሙሽራ አንድ ሴት አምጥታችሁ ቁጥብ ታደርጉ እኔም ሴት ነው የምሰለው። ስለዛ አትሳሳቱ። ዲሌ ሲባል እኔ ነኝ። ንጉሳችን ስትብሉ እኔ ነኝ ንጉስ። ማለቴ ንጉስ ብትሉኝ ደስ ይለኛል። ባይገባኝም ንጉስ ይለኛል። ምክንያቱም ብዙ ተቸግሬ ባድግም እንኳን በገጠር ባድግም እንኳን አልተቸገርኩም። ምክንያቱም ያው ነው እኔ ከትንሽነት ስለለመድኩት ቅጫቡን ቢበላኝ ቁንጫን ቢበላኝ ያው ነው እኛ ጋር አንድ ነው። ያው ነው ለምደን ስላደገን ቢበላና አይበላንም አብረን እቅፍ አድርገን ነው የምንተኘው። ዝም በል እያለን በቃ እሱ ከተኛን በኋላ ነው እኛ እንደማችን የሚስበው የሚጠባን ማለት ነው። ማለቴ ቂማሉ ማለት ነው። እንደዚህ ጎናችን አድርገን እሺ ያለው እንተኛለን። እኛን ካስተኘን በኋላ እሱ አይተኝም። አንድ ብሎ ተነስቶ ነው እንደውም መነጽር አድርግሌለት የሆነ ቀን መነጽር አድርግቼለት በቃ እንደዚህ የኔን መነጽር ለእሱ አድርጌለት ተኘን እቅፍ አድርጌው በቃ እሱ ግን አልተኘም። እሱ ያየኝ ነበር። ከዛ እኔ በቃ ተኝቷል ብዬ በቃ ማንኮራፋ ሲጀምር ከኋላ ነው ብቻ ቀዶ መጥባት ተጀመረ። ከዛ ሲነሳ በቃ ለሽንቴ ነበር ተነሳው እንዲለኝ ወዝወዝ ማለት ጀመረ ማለት ነው። ሰው እንዳይመስላችሁ ቁንጫውን አልኳችሁ። ስለዛ እኛ ጀርባችን ሲቀደድ ሁሉ በቁንጫ በቃ አይበላንም። ምክንያቱም ለምደነዋል። ደም መውሰድም አዲስ ስላልሆነብን ድንገት የከተማ ሰዎች ቂማላ ለበላቸው ሰዎች ሊሆኑ ይችላሉ። እኛ ግን ለምደናው ስለለመድ ነው በጣም በቃ እንደው ተከባብረን ነው አደግ ነው። እሱ የጠባ እኛ ዝም ያልን የበላን እኛ የበላን እሱም የበላን በአንድ በኩል ውሃ የጠጣን እሱ ከኋላ ደማችን እየጠጣ አሪፍ ተከባብረን አደግ ነው። ስለዛ ከሱ ከቁንጫና ከኔ ተከባብረን አደግ ነው። የኢትዮጵያ ኦሮሞን አማራ ነው የሚለውን ሰው እንደዚያው በቃ እንደኔና እንደ ቂማል በቃ ዋድጃቸው እንዲመራቸው ፈልጋለሁ። መሪው ፕሬዝዳንት ዲሌ ብላችሁ ብጠሩኝ ፕሬዝዳንትነት መስከረም ስለቀረበ ለእኔ ይገባኛል ብዬ ተስፋ አደርጋለሁ። ምን ችግር አለው? በቃ ጨቃርጌ መንጨቃርጌ ኢትዮጵያን ከነጭራሿ በቃ እንደው በቃ ደስ አድርጋያት ነው የሚመራት። እሺ ሁላችሁንም ቢሆን ወዳችኋለሁ። ንጉሱም አትበሉኝ፣ እኔ አይገባኝም ቅርታ። ምክንያቱም እኔ ምንም አላቅ ደሃ በደህንነት ዲግሪ ያነሳ በእውቀት ማነስ ዲግሪ ያነሳ በስደት ዲግሪ ያነሳ ብቻ ባላነሳሁበት ነገር የለም። ብቻ በእውቀትና በትምህርት ብቻ ነው ዲግሪ ያላነሳሁት። ዲግሪ ያላነሳሁት በእውቀት ዲግሪ ያላነሳሁም እውነት ነው። የተማርኩት እንደውም ሁለተኛ ክፍል ይመስለኛል። ከትንሽ እኔ ትልቅ ሆኜ ከሁላቸው ይበልጣለሁ። ከዛ እነሱ ትንሽ ናቸው፣ ይፈሳሉ። አንዳንዶቹ ይረብሻሉ፣ አንዳንዶቹ ይጮሃሉ። ከትንሾቹ ተቀምጬ በቃ ከትንሽ አባቴ አስተምረኝም ነበር እኔ ነበር ተማርኩት። ስለዛ ስማር
በቃ ብዙ ትልቅ ሆንኩ በኋላ ስለገባሁኝ በቃ ከትንሾች ወስደው ሁለተኛ ክፍል አስቀምጠውኝ እኔ በቃ ትልቅ ነኝ። እንዲህ ወንበር ተቀምጬ ራሱ ሲያስተምር አንዱ ከፈለገ ይፈታል፣ ከፈለገ ተነስቶ ይመታል። ከትንሽ በቃ ከህፃናት ነበረ ተማርኩት። ስለዛ አሁንም ብዙ አላውቅም እኔ ማለት ነው። ስለዛ በእውቀት ማነስ አንደኛ ሁለተኛ ዲግሪ አንስቻለሁ። አምስት ነበር ሶስቱን መንግስት ቀንሶታል። በእውቀት ማነስ ማለት ነው ያመጣሁትን ዲግሪ መንግስት አንስቶታል። ሌላው ደግሞ በደህንነት ዲግሪ አንስቻለሁ እስከ አምስት፣ እሱን አልኪድም። ሌላ አነሳሁት፣ በስደትም ዲግሪ አንስቻለሁ። አልሐምዱሊላ ፈጣሪ የሰጠው ነገር ማመስገን ጥሩ ነው አይደል? ስለዛ አልሐምዱሊላ እዚህም ላደረሰን ፈጣሪያችን ብዙ ማመስገን ይጠበቅብናል። የአይን በሽታኞች ሐኪም ነበርኩኝ። በቃ አይናቸውን ሳይ ሁሌ ማስለኝ ነበር። በቃ እነሱን በሽታቸውን ሳይ በጣም ያስለኝ ነበር። ከእሱ የተነሳ እንደውም እኔን ራሱ አይኔን ሊያመኝ የተቃረበ ጊዜ ነበረ። ስለዛ ሳልማር ነበር ዶክተርነት ተሰጣኝ። አሁንም ዶክተር ዲሌ ልትሉ ትችላላችሁ። ምን ችግር አለው? አንዱ ከፈለገ ንጉስ ነው የሌለ እኔን ዶክተር ዲሌ ብትሉ እናንተ አፋችሁ ይቆረጣል አይቆረጥም? በእርግጥ ማለት ዶክተር ዲሌ ብላችሁ ብጠሩኝ የእኔ ደስታ አይደለም ብቻ በጣም ደስ ይለኛል። ዛሬ ቀን ማውራውን በትክክል ስለመላክ ነገ ሳዳምጠው መለስላቸዋለሁ። ሁላችንም ግን ከልክ በላይ ወዳቸዋለሁ። ወንዳቸው ወንዱንም ሴቱንም ትልቅንም ትንሽንም ሁላችሁንም ወዳቸዋለሁ፣ አከብራቸዋለሁ። በጣም ንፍቅ ብላችሁኛል። ግን ዩቱብ ላይ ከገባ ቆይቻለሁ። ፌስቡክ በሰሞኑ ወደ ፌስቡክ አዙሮኛል። ስለዚህ ሁላችሁንም ወዳቸዋለሁ። ከነጎዳ ወይም ነገ አንድ ነገር ይዤ ብቅ እላለሁ። በፌስቡክ ሳይሆን በዩቱብ ፌስቡክም ነገ ሁለት መነጽር አድርጌ ዶክተር ድሬ ካላችሁኝ ወይም ደግሞ ፕሬዚዳንት ድሬ ካላችሁኝ ሁለት መነጽር አድርጌ ለነገ እመጣለሁ። አንዱ እዚህ ጋር አንዱ እዚህ ጋር ወይም አንዱ እንደዚህ አድርጌ አንዱ እዚህ ጋር አድርጌ እመጣለሁ እላችኋለሁ። ሁላችሁንም እወዳችኋለሁ። በጣም ትናፍቁኝ አላችሁ። ስለዚህ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውጡ። ካልሆነ ልጋብዛችሁ ዴ ዘፈን አልኩኝ። ይቅርታ እንትን ማዙማ መሽዳ እኔ አልወድም፣ ግን እና እንደዛ ነው። ለምርጫው ተዘጋጁ። ነገ እኔን ከመረጣችሁ አሪፍ አድርጌ እንደውም የትራንስፖርት ምናምን መኪና ይቀንሳል፣ የመኪና አደጋ ይቀንሳል። ትራፊኮቹ አሪፍ አድርገው አስተዳድሩታል። ፖሊሶቹ ጥሩ ስፖርት ይወስዳሉ። መከላከያ ሰራዊቱ ለግብጾች አስተካክለዋለሁ። በጣም ብዙ ሀሳብ አለኝ። ከመራወት ብቻ አብይ አህመድ ከኔ የተሻለ ይመራታል። እኔን አትምረጡ፣ ምረጡ አልላችሁም። ምክንያቱም ወዳችሁኝ ከመረጣችሁኝ እኔም ወዳችኋለሁ ለማለት ፈልጌ ነው። ፕሬዚዳንትነት አይገባኝም ስላችሁ ደግሞ ፕሬዚዳንት ነው ብላችሁ ነገ ቀን ካላችሁኝ ከዚህ ከፍ ብዬ መምጣት አይቀርም። ስለዛ ማን ነበር? ስለዛ ምርጡኝ። ለምርጫው እኔ ተስተካክያለሁ፣ ጠብቂያለሁ። ዲሌ ካላችሁ ምርጫው ላይ ከመጣው ዲሌ ብላችሁ እንደምትመርጡኝ ተስፋ አደርጋለሁ። ባለሙሉ ተስፋ ሳይሆን ቅናሽ ተስፋ ነኝ። እኔም አብይ አህመድን ለመምረጥ ተዘጋጅቻለሁ። በዶክተር አብይ ላይ የሚመጣ በእኔ ላይ እንደመጣ ይቁጠረው። ምክንያቱም ከደህንነት ያወጣኝ እሱ ነው። ብዙ ፍቅርን ምን እንደሆነ አስተማረው አብይ አህመድ ነው። ከአብይ አህመድ ላይ የሚመጣ ንጉስ ነኝ የሚለው እዛ በቂቱ ይቀመጥ፣ እዛ ማለት ነው። ከአብይ አህመድ ላይ እኔ አልሳፈጥም። በአብይ አህመድ ላይ ያመጣ በእኔ ላይ እንደመጣ ቁጥሩት። እሺ፣ ስለዛ እኔ ምርጡን ሲላቸው እኔ አይደለም አብይ አህመድን ምርጡ ለማለት ፈልጌ እንጂ ማነኝ እኔ ስምንተኛ ንጉስ ነኝ፣ ዘጠነኛ ንጉስ ነኝ፣ አስረኛ ንጉስ ነኝ። እኔ ጋ አይሰራም። እዛ ከአብይ በኋላ የሚመጣ ሁሉ በዛው በቂቱ ይቀመጥ። እሺ፣ ማንንም አልፈልግም። እና እንደዛ ነው እላቸዋለሁ። ሁላችሁንም ወዳቸዋለሁ። ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። መውጣት ግዴታ ስለሆነብኝ አልተኛውም። ሱር እንደበላው ነኝ። ትላንትና እንደተነሳው ነኝ። ስለዛ ሁላችሁንም ወዳችኋለሁ። ነገ በዩቱብ እገባለሁ እንሻላ፣ ከነጎዳ ነገ ማታ በፌስቡክ እገባለሁ። ሁላችሁም ወዳችኋለሁ። እስካሁን ስለነበራቸው አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።